ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በማዳም ቤት እንዴት ዳቦ ድፎ ዳቦ እንደምጋግር አሳያችኋለሁ። ተከታተሉኝ ማለት ነው። በትንሽ የአንድ ማንኪያ ጥቁር ሀበ ሰውዳ ወይም ደግሞ በሀገራችን ጥቁር ቅመም፣ በትልቅ አንድ ማንኪያ የምግብ ማንኪያ ካሜራ፣ አንድ ማንኪያ ቤኪንግ ፓውደር፣ አንድ በትልቁ ማንኪያ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ውሃ፣ በስጋ ግማሽ ብርጭቆ ስኳር። ከዛ እንዴት በሂደት እንደማደርገው ተከታተሉ። አንድ በትልቅ ማንኪያ ጨው ዘይቴን አድርጌ ሁሉንም በአንድ አላውሰዋለሁ። በደንብ ካምታችሁ በኋላ ከዛ ዱቄቴን አድርጌ ቅድም በማሰብኩት እርሾ በደንብ አላውሰዋለሁ ማለት ነው። ውሃ ከማድረጌ በፊት ሌላ ተጨማሪ ውሃ በእርሾ እንደዚህ ካላውስኩት ወይም በኋላ እንደዚሁ እንደደረቅ እንዳለ ቤኪንግ ፓውደሬን አደርጋለሁኝ ማለት ነው። ከዛ በቤኪንግ ፓውደሩ ደግሞ አሁንም ደግሜ በደንብ አሸዋለሁ። ከዛ እንደዚህ ውሃ ጠብ እያደረግን በትንሽ ጠብ እያደረግን እናሸዋለን ማለት ነው። ቀስ እያልን እንዳይጓጉልብን በደንብ ማሸት አለብን። ትንሽ ትንሽ ነው ውሃ ጠብ የምናደርገው፣ ማብዛት የለብንም በደረጃው እስከሚደርስልን ድረስ ማለት ነው። የዳቦነት ሌጥ እንደዚህ ከሆነ በኋላ አሽታችሁት ማለት ነው። አንድ 20 ደቂቃ የሚታሻል። 20 ደቂቃ ካሸሁት በኋላ እንደዚህ በደንብ መጨረሻ ላይ መተውና ዘለለው እንደዚህ ነው መሆን ያለበት ማለት ነው። ይደረጉ እንዳመቻችሁ መሬት ቢሆን መልካም ነው። ከዚህ በላይ መጣል የለበትም ማለት ነው። እንደዚህ መሆን ያለበት እንደዚህ አድርጋችሁ ይሸፈናል ማለት ነው። በግስቲር ወይም ደግሞ ደስ ባላችሁ ነገር ሁለተኛው ክፍል ደግሞ ብረት ድስታችን ላይ አድርገን አፈርን ውስጥ እናስቀምጣለን ማለት ነው። ከዛ ኩፍ ሲል እሳቱን በትንሹ አቀጥበን እንከፍታለን ማለት ነው።